ቶክስ ከማቆም ያለፈ ወሳኝ በሆኑ ሀገራዊ ፖለቲካዊ ኩነቶች ላይ ሊወስን አይገባም ይሄ በትናጥል የተደረገው ስምነት የሚል ፈረንሳይ ቋንቋ ተናጋሪ በሆኑ በፈረንሳይ ቅኝ ግዛት ስር የነበሩ የአፍሪካ ሀገራትም በ1990 እንደ አውሮፓን አቆጣጠር ብሔራዊ መግባባትን አሁንም ማህበራዊ ውላቸውን ህዝብና መንግስት ያለውን ለማደስ እንዲሁም ህገ መንግስታዊ ስርዓትን ለመዘርጋት ተቋማትን ዲሞክራሲያዊ የሆኑ ተቋማትን ለመቅረጽ የጋራ የሆኑትን ብሔራዊ መግባባትን እንደ አንድ የሙግት መፍቻ ከግጭት የሚወጡበት ሂደት አድርጎ ተጠቅመዋል ጸደይ አብዮት ተብሎ ስፕሪንግ ሪቮሉሽን ተብሎ በአረብ ሀገራት የነበረው በብሔራዊ መግባባት ነው የተጠናቀቀው እነ ቱኒዚያ ሱዳን ሊቢያ የመን የመሳሰሉ ሀገራት ብሔራዊ መግባባትን ከግጭት የሚወጡበት ከፍተኛ የሆኑ አለመግባባቶች ብሔራዊ መግባባት ተደርጎ ወደ ህግ ማርቀቅ ወደ ሽግግር ፍትህ መሄድ መሳሪያ አድርጎ ቱል አድርጎ የተጠቀሙበትን ሁኔታ እንመለከታለን አንድ አካል የብሔራዊ ምክክሩን በስርዓት አላስፈጸመም ማለት በአንዲት ሀገር ላይ ወይም ደግሞ ፍትሁን ለማስፈጸም አንድ አካል የራሱን ጉልሚና አልተጫወተም ማለት ምንም አይነት ብሔራዊ ምክክር አያስፈልግም ለማለት ያስደፍራል ወይ አንድ አካል ስራውን ካልፈጸመ ሌላ አካል ተቋቁሞ ለምንድን ነው የብሔራዊ ምክክሩን እንዲያስፈጽም የፍትሁን እንዲያሰፍን ለምንድን ነው ሌላ አካል መምረጥም የማይቻል ፍትህ የብሔራዊ መግባባት ውጤት ነው መሆን ያለበት አውትካም ነው መሆን መቻል ያለበት ኢትዮጵያ በነገራችን ላይ ይህንን ስል ሶስት ወሳኝ ምክንያቶችን ጠቅስላቸኋል አንደኛው ቁብልነትና ታማኝነት ያለው ሽግግር ፍትህ በይዘት ደረጃ የብሔራዊ ምክክር ውጤት ነው በሌሎች ሀገር ራስ ላይ የታየው ማለት ነው ይህ በይዘት ደረጃ ቁብልነትና ታማኝነት ያለውን ሽግግር ፍትህ በአግባቡ አደረግን ካል ምክንያቱም የሽግግር ፍትህ በራሱ በይዘት ደረጃ ስንመለከተው ክስ መመስረትን እውነትን ፍትህን ማፈላለግን ማካካሻ ስራዎችን የሚያካትት ስለሆነ እነዚህን ለማከናወል ማን ነው ለጅትሜት የሆነው አካል ማ ነው በህግ ቅብልነት ያለው አካል ሁሉን ሊሰበስብ የሚችለው የሚለው ነገር በራሱ ብሔራዊ መግባባትን ይፈልጋል ሌላው ብሔራዊ መግባባት ከችግር ፍትህ ይልቅ የታጠቀው ኃይሎችንና የፖለቲካ ልቃንን ብቻ ወይም ግጭት ተሳታፊ የሆኑ አካላትን ብቻ የሚያሳትፍ አይደለም ሁሉንም ባለድርሻ አካላት ያሳትፋል ለምሳሌ አሁን አገራችን ላይ እያስተዋል ያለነው በፕሪቶሪያ የተደረገው ስምምነት እና በቅርቡ ደግሞ ታንዛኒያ ላይ የተደረገው ከታጠጥቁ ኃይሎች ጋር እየተደረገ ያለው ስምምነት በአንዳንድ አካላት በኩል አግላይ ነው የሚ ሽግግር ፍትህ አንዱ ሂደት ነው ወነታ አይወጣም ለምሳሌ ባንዲራ ይዘቶ ይሄ መሆን አለበት ቀለሙ ይሄ መሆን አለበት የሚል ምክራሳ የሚቀርብ ከሆነ እሱ ለመንግስት ነው የሚቀርበው እንጂ የመጨረሻ ውሳኔ መስጠት ምክክር ኮሚሽኑ ወይ ምክክሩ አይችልም የሚሰጠው መንግስት ነው አንዲት እናት ከቤት ተፈናቅላ ልጆቿ ተጎለባት ባሏ ሞቶ እንዲሁም ከቤት ንብረት ተፈናቅላ ሜዳ ላይ ያለች እናትን እናስብና ይሄ ጥያቄን እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ብናቀርብ የተኛው ነው የሚያስቀድሙት የሚለውን ማሰብ አግባብ ነው የሚሆነው ሌሎችንም በዚህ ተጎጂ የሆኑ ሰዎች ተመሳሳይ አይነት ሁኔታ ቢገጥም ምክክር ይደረግበት ወይንስ ፍትህ ይቅደም ጠቅላል ሲደረግ ሁለት አላማዎች ነው ያሉት የመጀመሪያው በተለያዩ ማህበረሰብ ክፍሎች ዘንድ የነበሩ ልዩነቶችን ነቅሶ በማውጣት አጀንዳ በመቅረጽ ወይንም አጀንዳውን በመለየት ምክክር እንዲደረግበት የማሳለጥ ወይም ፋሲሊቴት የማድረግ ስራ ነው የሚሰራው ኮሚሽኑ ቀጥሎ ከነኚህ ምክክሮች በኋላ የሚመጡ ምክር ሀሳቦች መንግስት ተግባራዊ እንዲያደርግ ህግ አውጪዎች አስፈጻሚዎች እንዲሁም ፖሊሲ የሚያወጡ ሰዎች ተግባራዊ እንዲያደርጉ የመጎትኮት ወይም የመማፀን ስራ ነው የሚሰራው ይሄ ስራ ሲሰራ አጠቃላይ አላማውን አሳክቶ ያበቃል ማለት ነው አስቀድሞ በዚህ ጥፋት ላይ የተሳተፉ ሰዎች ከተቋማት እንዲወገዱ መደረግ መቻል አለበት ይሄ በለለበት ቢራዊ ምክክር ምንም መነሻ አድርጎ ነው የሚደረገው አፈናቃይ በዚህ በኩል አለ ተፈናቃይ በሌላ በኩል አለ ገዳይ በዚህ በኩል አለ ሟች ያልተካሰው አትሊስት ይቅርታ ያልተጠየቀው ምን እንደደረሰበት የማይታወቅ በዚህ በኩል አለ እንግዲህ አሳታፊ ነው ተብሏል ቢራዊ ምክክር መደረግ ካለበት አሳታፊ የሆነ ቢራዊ ምክክር ይደረጋል ተብሏል ነገር ግን እነኚህ ሰዎች በመልኩ ነው የምናመካከራቸው ተወያዩ ምንላቸው ይሄ ፍት ሳይገኝ ተወያዩ ማለት ከገዳዮች ከአፈናቃዮች በኩል እንኳን አደረክ እንደማለት ነው ተጎጆች ምን አይነት መብት አላቸው ፈጣን የሆነ ፍት የማግኘት መብት አላቸው ፈጣን የሆነ ፍት ያልዘገየ ፍት የዘገየ ፍት እንደተከለከለ ነው የሚቆጠረው እነኛ የተፈናቀሉ ሰዎች እነኛ የጠፉ ሰዎች እንዲሞቱ የደረጉ ሰዎች አካላቸው ያለ ፍርድ እንዲሁም በአሰቃቂ ሁኔታ የጎደለባቸው ሰዎች ፈጣን ፍት የማግኘት መብት አላቸው ስለዚህ ይሄ መብት በሽግግር ፍትህ ነው የሚረጋገጠው ማለት ነው ይሄን የማረጋገጥ አጥፊዎችን ወደ ህግ ፊት የማቅረብ ግዴታ የመንግስት ሆኖ በሌላ ሳይድ ደግሞ ተጎጆች ይሄ መሰረታዊ መብት ያላቸው መሆኑ ከህጉ ማረጋገጥ ይቻላል ማለት ነው የፖለቲካ ኃይሎችን እንዲደራደሩ እድል የመፍጠር ሙከራ ቢያደርግም በአሁኑ ሰዓት በሀገራችን ላይ እዚህ መዛም የተለያዩ ግጭቶችን እናያለን በፖለቲካ የጋራ መግባባት እንደለለ የሚያመላክቱ በርካታ ክስተቶችን አስተናግደናል ለዚህ ለአብነት ያህል የሰሜኑ ጦርነት እንዲሁም በተለያዩ ክልሎች ላይ የታጠቁ ኃይሎች ከፍተኛ የሆነ የሰብዊ መብት ጥሰት በሚሊዮኖች የሚቆጠሩ ዜጎች እንዲፈናቀሉ በሺዎች የሚቆጠሩ ዜጎች እንዲሞቱ ከቦታ ቦታ የመንቀሳቀስ መብት አደጋ ላይ እንዲወድቅ ሰብአዊ መብት አደጋ ላይ እንዲወድቅ ተዘዋዝሮ የመስራት መብቶች አደጋ ላይ እንዲወድቁ እየተደረጉ እንዳሉ እንመለከታለን ይህንን ከመፍታት አኳያ የእርቅ እና ሰላም ኮሚሽን በአዋጅ ቁጥር 1102 ህዝባ 2011 ዓ መንግስት አቋቅሞ ያ የእርቅና ሰላም ኮሚሽን ወደ ስራ ሳይገባ ወደ ስራ ሳይገባ የተሰጠው የሶስት ዓመት ጊዜ አልፏል